አርዕስተ ዜና። ኢትዮጵያ በአሜሪካ ሀገር ተቀምጠው ሰላም የሚያውኩ ግለሰቦች ተላልፈው እንዲሰጧት ጠየቀች። በዝቋላ የንጹሃን ግድያ ላይ ተሳትፈዋል የተባሉ የሸኔ ሁለት ሻምበሎች ከነ አዛዦቻቸው ተገደሉ። ከውጭ ጠቅላይ ሚኒስትር ቤንያሚን ኔታንያሁ እስራኤል ብቻዋን ጸንታ ትቆማለች አሉ። ውድ ተመልካቾች ሰላም ጤና ይስጥልን። ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል። ከዜናው ጋር ደረጀ ይልማ ነኝ። ለምልክት ቋንቋው ደግሞ ዳዊት ጎሳዬ አብሮኛለም። ኢትዮጵያ በአሜሪካ ሀገር ተቀምጠው ሰላም የሚያውኩ ተፈላጊ ግለሰቦች ተላልፈው እንዲሰጧት ጠየቀች። ጥያቄውን ያቀረቡት የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ናቸው። ኮሚሽነሩ በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋን በቢሮቸው ተቀብለው አነጋግረዋል። በዚህ ወቅትም የኢትዮጵያ ፌዴራል ፖሊስ ከአሜሪካው የፌዴራል ምርመራ ቢሮ ኤፍቢአይ ጋር ያለውን ግንኙነት የበለጠ ለማጠናከር አምባሳደሩ የበኩላቸውን ሚና እንዲጫወቱ ኮሚሽነር ጀነራል ጥሪ አቅርበዋል። በተለይ በአሜሪካ ተቀምጠው የኢትዮጵያ ሰላምና ደህንነት የሚያውኩ ተፈላጊዎችን አሳልፎ በመስጠት ዙሪያ ትብብር እንዲያደርጉ ጠይቀዋል። አምባሳደር ኤርቪን ማሲንጋ በበኩላቸው በአሜሪካን መንግስት የሚፈለጉ ወንጀለኞችን የኢትዮጵያ ፌዴራል ፖሊስ አሳልፎ በመስጠት ላበረከተው አስተዋጽኦ ምስጋና አቅርበዋል። ሀገራቸው ለኢትዮጵያ ፌዴራል ፖሊስ ተመሳሳይ ድጋፎችን እንድታደርግ የበኩላቸውን አስተዋጽኦ እንደሚያደርጉ መናገራቸውንም የፌዴራል ፖሊስ መረጃ አመልክቷል። በዝቋላ ንጹሃንን በመግደል የተሳተፉ የኦነግ ሸኔ ሁለት ሻምበሎች ከነ አዛዦቻቸው ተደምስሰዋል ሲል የመከላከያ ሚኒስቴር ገለጸ። በምስራቅ ሸዋ ዞን ሊበን ጭቋላ ወረዳ አዋሽ ወንዝን ተከትሎ ባሉ ቀበሌዎችና በዝቋላ አቦ ተራራማ ጫካማ አካባቢ የሽብር ሴራ ሲፈጽሙ የነበሩ የታጣቂ ቡድኑ አባላት መደምሰሳቸውን የጉና ክፍለ ጦር አራተኛ ሬጅመንት አስታውቋል። በዚህም የታጣቂ ቡድኑ ሻምበል አዛዦች ጃል ቦንሳ፣ ጃል ፈይሳ፣ ጃል መኪኒ የተባሉ አመራሮቹ መመታታቸውንም ክፍለ ጦሩ አረጋግጧል። በተጨማሪም ትጥቆች እና የተለያዩ ወታደራዊ ቁሳቁሶች መማረካቸውን የመከላከያ ሰራዊት ማህበራዊ ትስስር ገጽ መረጃ ያመለክታል። የቡድኑ ታጣቂዎች በቅርቡ በዝቋላ ገብረ መንፈስ ቅዱስ ገዳም አባቶች ላይ ግድያ መፈጸማቸው ይታወሳል። የመላው ኢትዮጵያ አንድነት ድርጅት መኢአድና እናት ፓርቲዎች የድጋሚ ምርጫ በሚደረግባቸው አካባቢዎች እንደማይሳተፉ አስታወቁም። ፓርቲዎቹ በጋራ ባወጡት መግለጫ ምርጫውን ለማካሄድ አስቻይ ጊዜ እስኪኖር ድረስ እንዲዘገይ ብንጠይቅም ከቦርዱ ተቀባይነት አላገኘንም ብለዋል። ምርጫ ቦርድ በበኩሉ የፓርቲዎቹ መግለጫ እንዳልደረሰው ገልጿል። ሃይማኖት ደስታ። የኢትዮጵያ ብሔራዊ ምርጫ ቦርድ ሰኔ 14 ቀን 2013 ዓ.ም እንዲሁም መስከረም 20 ቀን 2014 ዓ.ም ጠቅላላ ሀገራዊ ምርጫ ማካሄዱ ይታወቃል። ሆኖም በተለያዩ ምክንያቶች ምርጫው ባልተካሄደባቸው እንዲሁም ድጋሚ ምርጫ በሚካሄድባቸው በአፋር፣ በቤንሻንጉል ጉምዝ፣ በሶማሌና በማዕከላዊ ኢትዮጵያ ክልል ሰኔ 9 ቀን 2016 ዓ.ም ምርጫዎችን ለማካሄድ የጊዜ ሰሌዳ ማውጣቱ ይታወሳል። ይሄ ይሁን እንጂ የመላው ኢትዮጵያ አንድነት ድርጅት መኢአድ፣ የኢትዮጵያ ሕዝቦች አብዮታዊ ፓርቲ ኢህአፓ፣ እናት ፓርቲ፣ አንድ ኢትዮጵያ ዲሞክራሲያዊ ፓርቲና የአማራ ጊዮናዊ ንቅናቄ በጋራ ለብሔራዊ ምርጫ ቦርድ በላኩት ደብዳቤ ቦርዱ በአዋጅ የተጣለበትን ኃላፊነት ከመወጣት አኳያ የምርጫ ዝግጅት ማድረጉ አግባብነት ያለው እንደሆነ እናምናለን ብለዋል። ሆኖም ግን ሀገር በአስቸኳይ ጊዜ አዋጅ ስር ከመሆኗ እንዲሁም በተለያዩ አካባቢዎች ካለው የጸጥታ ሁኔታ አኳያ ምርጫ ለማካሄድ አስቻይ ሁኔታዎች እንደሌሉ በመጥቀስ አስቻይ ሁኔታዎች እስኪፈጠሩ ምርጫው እንዲዘገይ ቦርዱን
በደብዳቤ መጠየቃቸው ይታወሳል። ከነዚህ ፓርቲዎች መካከል ቀሪ ምርጫ በሚደረግባቸው አካባቢዎች ተሳታፊ የሆኑት መኢአድና እናት ፓርቲዎች ባወጡት መግለጫ ቦርዱ ያቀረበውን ጥያቄ ከግንዛቤ በማስገባት ማስተካከያ ማድረግ ባለመቻሉ በተጠቀሰው ቀሪና ድጋሚ ምርጫ የማይሳተፉ መሆናቸውን ይፋ አድርገዋል። የትብብር ፓርቲዎቹ ጸሐፊ አቶ ዳዊት ብርሃኑ ይህንን ለኢሳት ገልጸዋል። እኛ ይህንን ጉዳይ ኦልሞስት ከየካቲት አጋማሽ ጀምሮ ክትትል አድርገን እንደ ድርጅት በቂ የሆነ ግምገማ አድርገን እንደ ትብብር ፓርቲዎችም እውነት ይህንን የቀሪና ድጋሚ ምርጫ ለማከናወን የሚያስችል አስቻይ ሁኔታዎች አሉ ወይስ የሉም የሚሉትን ጉዳዮች መርምረን አጥንተን ከተስማማን በኋላ ነው ምርጫ ቦርድ በዚህ ይህንን ጉዳይ ወይም ሰኔ ላይ አከናውናለሁ ያለውን ምርጫ የጊዜ ሰሌዳ ሪሸፍል እንዲያደርግ በይደር እንዲያቆየው ለመጠየቅ የወሰን ነው። እኛ አስቻይ ሁኔታዎች እንደሌሉ አምነን ከዚህ የድጋሚና ቀሪ ምርጫ የስድስተኛ ዙር ቀሪ ምርጫ አካሄዶች ላይ የማንሳተፍ መሆናችንን ህዝባችን እንዲረዳው አድርገናል። ይበልጥ ግን የእውነት የኢትዮጵያ ብሔራዊ ምርጫ ቦርድ ሀሳባችንንና የደረስንበትን እሳቤ ተረድቶት ገዝቶት ይህንን ምርጫ በይደር ቢያቆየውና አስቻይ ሁኔታዎች ሲፈጠሩ እንዲከናወን ቢጥር መልካም ነበረ። ያ መሆን አልቻለም። እኛን ድርጅት እናዝናለን። ከዚሁ ጋር ተያይዞ ለምርጫ ቦርድ ጥያቄ ያቀረብን ሲሆን የቦርዱ የኮሚኒኬሽን ስራ ክፍል ለኢሳት በሰጠው ምላሽ የፓርቲዎቹ መግለጫ እጃቸው ላይ እንዳልደረሰ ገልጿል። መግለጫው ሲደርሰው ተመልክቶ ምላሽ እንደሚሰጥበትም ቦርዱ አመልክቷል። የድጋሚ ምርጫው ሁኔታን በተመለከተ በተቀመጠው የጊዜ ሰሌዳ ለማከናወን ስራዎች እየተሰሩ ስለመሆናቸውም ቦርዱ አያይዟል። ተለዋዋጭ ሁኔታዎች ካልተፈጠሩ በቀር ምርጫው በታቀደለት ጊዜ ይጠናቀቃል ተብሎ እንደሚጠበቅም ቦርዱ ገልጿል። የድጋሚ ምርጫ በሚደረግባቸው ክልሎች በሚገኙ 28 የምርጫ ቀጠናዎች ላይ በወጣው የጊዜ ሰሌዳ መሰረት የእጩዎች ምዝገባ ተደርጎ ዝርዝር ይፋ እየሆነ እንደሚገኝ የቦርዱ መረጃ ያሳያል። በአፋር ክልል በአፋርና ኢሳ ጎሳዎች መካከል በቅርቡ በተከሰተው ግጭት ከ38,000 በላይ ዜጎች መፈናቀላቸው ተገለጸ። ጉዳዩን አስመልክቶ በሕዝብ ተወካዮች ምክር ቤት የውጭ ግንኙነት ሰላምና ጉዳዮች ቋሚ ኮሚቴ ከክልሉ አደጋ መከላከልና ዝግጅነት ማስተባበሪያ እንዲሁም ከክልሉ ሰላምና ጸጥታ ቢሮ አመራሮች ጋር ውይይት አድርጓል። በውይይቱም በክልል 3 ወረዳዎች አልፎ አልፎ በኢሳ ጎሳዎችና በአፋር ክልል 3 ወረዳዎች የሚያጋጥመው ግጭት ምክንያት የተፈናቀሉ ዜጎች የዘላቂ የሰላም ግንባታ ተከናውኖ ወደ ቀያቸው እንዲመለሱ ቋሚ ኮሚቴው አሳስቧል። ጉዳቱን ተከትሎ እየተወሰዱ ያሉ መፍትሄዎችና የሚደረገው ድጋፍና ህብረተሰቡ የሚያነሳቸውን ጥያቄዎች ለሚመለከተው አካል እንደሚያቀርብም የቋሚ ኮሚቴው ምክትል ሰብሳቢ መግለጻቸውን ከህዝብ ተወካዮች ምክር ቤት ያገኘነው መረጃ ያሳያል። ምክር ቤቱ በግጭቱ ምክንያት በ3 የአፋር ወረዳዎች ከ38,000 በላይ ዜጎች መፈናቀላቸውን ከቀረበው ሪፖርት መረዳቱን ቢገልጽም በግጭቱ ህይወታቸው ስላለፈና ስለተጎዱ ዜጎች ግን ያለው ነገር የለም። የወባ በሽታ ስርጭት ካለፉት 3 ዓመታት አንጻር ዘንድሮ ጭማሪ ማሳየቱን የጤና ሚኒስቴር አስታወቀም። ሚኒስቴሩ ይህን ያለው የ9 ወራት የእቅድ አፈጻጸሙን ባቀረበበት ወቅት ነው። ትርሲት አብቴ። የህዝብ ተወካዮች ምክር ቤት የጤና ሚኒስቴር የ9 ወራት እቅድ አፈጻጸም የጤና ማህበራዊ ጉዳይ ባህል ስፖርት ቋሚ ኮሚቴ ገምግሟል። በግምገማ ወቅት ቋሚ ኮሚቴው ለሚኒስትሩ ጥያቄዎችን ያቀረበ ሲሆን በዋናነት የማህበረሰቡ ድንገተኛ የጤና አደጋዎች ኮሌራ፣ ኩፍኝና የወባ ወረርሽኝ የመታመም ምጣኔ ከፍተኛ በመሆኑ ይህንን ለመቅረፍ የተሰሩ ስራዎች እንዲብራራ አመላክቷል። የማህበረሰብ ድንገተኛ የጤና አደጋዎች አስተዳደርና የድህረ ግጭት ማገገም መልሶ ማቋቋም ፕሮግራም ማሻሻል ወረሽም በባጀት አመቱ በዋናኝነት ኮሌራ 9 ክልል በአንድ ከተማ አስተዳደር በ2737 ሰዎች ታሟል። 366 ሞት ተከስቷል። በተለይ በንሻንጉል በማይክላው ኢትዮጵያ ክልሎች ከስታንዳርድ በላይ ከፍተኛ ሞት ተከስቷል። በተመሳሳይ ኩፍኝ ወረርሽኝ በሁሉም ክልሎች 43421 ታማሚዎች 321 ሰዎች ሞት እንዲሁም በወባ ወረርሽኝ 2,718,675 ሰዎች መታመምና ለ349 ሞት ምክንያት ሆኗል። በተለይ ጋምቤላ
ክልል የመታመም ምጣኔ ሲታይ ከፍተኛ ድርሻ ይዞ ይገኛል። በመሆኑም ወረርሽኞቹ ለመከላከል ወረርሽኞቹ ምክንያት ከሆኑት መንስኤዎች አንጻርና ህብረተሰቡን በማሳተፍ በየደረጃ በሚገኘው ከሚኒስቴሩ ውጪ ባሉ አስፈጻሚ አካላት ጋር ቅንጅታዊ አሰራር እንዴት እየተፈጸመ ይገኛል? የጤና ሚኒስቴር ዶክተር መቅደስ ዳባ በበኩላቸው ወረርሽኞቹ ጭማሪ ማሳየታቸውን ገልጸው በሚኒስቴር መስሪያ ቤቱ ስራዎችን እየተሰሩ መሆናቸውን አመላክተዋል። የሚመለከታቸው አካላትና ሁሉም የበኩሉን ሊወጣ እንደሚገባም አሳስበዋል። ኔታ ያሳያል። የመጀመሪያውን ሰማያዊ እንደምንመለከተው ማለት ነው 2016 በተለይ ሐምሌ ነሐሴ መስከረም ድረስ ያለው ትንሽ ከፍ ካለ በኋላ በተለይ ጥቅምት ዳር ላይ አካባቢ ከበፊቱም ጋር በተለመደው ሁኔታ ከፍ ማለት ነገር ግን ከዚህ በፊት ከነበሩት 3 አመታት ጋር ስናስተያየው የበለጠ ከፍ ያለ እንዳለ ያሳያል። የኮሌራ አውትብሬካችንን በምንመለከትበት ጊዜ ወደ 323 ወረዳዎች እንደተያዙ ከዚህ በፊት እናቃለን ከሐምሌ እስከ መጋቢት። ነገር ግን አሁን በ209 ወረዳዎች ውስጥ የነበረውን ወረርሽኝ ሙሉ ለሙሉ መቆጣጠር ተችሏል። የህብረተሰብ ጤና ድንገተኛ ምላሻችንን ደግሞ ሌላኛው ሚዝልስን በምንመለከትበትም ጊዜ በፊት ከነበረው አሁን በተለይ በአሁኑ ወቅት በ9 ክልሎች በሚገኙ 103 ወረዳዎች ወረርሽኙ ይገኛል። ይህ በፊት ከምናውቀው ውጤት ትንሽ ከፍ ያለ ነው። ይህንንም ለመቆጣጠር የክትባት ዘመቻዎች እየተካሄዱ ነው ያሉት። ሌላኛው በቋሚ ኮሚቴ የተነሳው ጥያቄ ሁሉን አቀፍ የጤና መድህን የማጤመ ሽፋን አስመልክቶ ሲሆን የአገልግሎት አሰጣጥና የክፍያ አፈጻጸም ስርዓት ባለመኖሩ በአንዳንድ ክልሎች ተገልጋዮች ለከፍተኛ ገንዘብ ወጪ እየተዳረጉ መሆኑን ገልጸዋል። የጤና መድህን አገልግሎት ምክትል ዋና ዳይሬክተር ያምሮት አንዷለም በሰጡት ምላሽ ይህንን ችግር ለመቅረፍ የማህበረሰብ አቀፍ ፋርማሲ እንዲቋቋምና ከግል የጤና ተቋማት ጋር በጋራ ለመስራት እየተሰራ መሆኑን አብራርተዋል። ነገር ግን ይህንን ችግር ለመፍታት አሁን በየክልሎቹ የማህበረሰብ አቀፍ ፋርማሲዎች እንዲቋቋሙ በማድረግ ረገድ ስራ እየተሰራ ነው። እንደ ጤና ሚኒስቴርም በዋናነት ፎከስ ተደርጎ ይህንን ክልሎች በራሳቸው ደረጃ የማህበረሰብ አቀፍ ፋርማሲዎችን እንዲያቋቁሙና ህብረተሰቡ በዛ አግባብ ችግሮቹን እንዲፈታ በማድረግ ረገድ እኛም በዋናነት እንግዲህ ይህንን ነው የምክረ ሀሳብ እየሰጠን ያለ ነው ማለት ነው። የግል የጤና ተቋማትን ኦንቦርድ አድርጎ ከእነሱ ጋር ውል አስሮ እነሱ በጤና ተቋማት ደረጃ በመንግስት ጤና ተቋማት የማይገኙ አገልግሎቶችን እንደ ውላችን አግባብ በግል የጤና ተቋማት አገልግሎቶቹ እንዲሰጡ ማለት ነው። የቋሚ ኮሚቴ ዋና ሰብሳቢ የሆኑት ወይዘሮ ወርቀ ሰሞ ማሞ የህብረተሰቡን ጤና ለማሻሻል ያሉ ችግሮችን ለመቅረፍ ከህብረተሰቡ ጋር ቅንጅታዊ አሰራር ላይ በትኩረት መስራት ተገቢ እንደሆነ አመላክተዋል። በባለስልጣናትና በአልሚ ባለሀብቶች የሚፈጸሙ አፈናዎች ጋዜጠኞች በአካባቢ ጥበቃ ላይ በስፋት እንዳይሰሩ ዋነኛ እንቅፋት መሆናቸው ተነገረም። ይህ የተባለው ጋዜጠኝነት በአካባቢ ጥበቃ ውስጥ የሚል መሪ ቃል የዓለም ፕሬስ ነጻነት ቀንን አስመልክቶ በተዘጋጀ የውይይት መድረክ ላይ ነው። ከዚህ ባሻገር የሚመለከታቸው የመንግስት ተቋማት በውይይት መድረኩ ላይ አለመሳተፋቸውና መንግስት ለመገናኛ ብዙሃን የሰጠው እጅግ አነስተኛ ትኩረት በተሳታፊዎች በኩል ቅሬታን ያስተናገደ ጉዳይም ሆኗል። ሙሴ ከበደ ተጨማሪ አለው። የዓለም ፕሬስ ነጻነት ቀንን አስመልክቶ ጋዜጠኝነት በአካባቢ ጥበቃ ቀውስ ውስጥ በሚል መሪ ቃል የኢትዮጵያ መገናኛ ብዙሃን ምክር ቤት ከተባበሩት መንግስታት የትምህርት ሳይንስና ባህል ተቋም ዩኔስኮ ጋር በመሆን የውይይት መድረክ አካሄደ። ውይይቱ በዋናነት የመገናኛ ብዙሃን ተቋማት በአካባቢ ጥበቃ ላይ ያላቸውን ሚና የሚመለከት ሲሆን በሂደቱም ለጋዜጠኞቹም ሆነ ለተቋማቱ ዋነኛ ማነቆ የሆኑ ጉዳዮችም ተዳሰዋል። የኢትዮጵያ መገናኛ ብዙሃን ምክር ቤት ስራ አስፈጻሚ ኮሚቴ ምክትል ሰብሳቢ አቶ ታምራት ኃይሉ እንደገለጹት በመገናኛ ብዙሃን ተቋማት በኩል በአካባቢ ጥበቃ ላይ ያሉ ህገወጥ ተግባራትን ከማጋለጥና ሌሎች በዘርፉ ላይ የሚሰሩ ስራዎችን ሳይንሳዊ በሆነ መንገድ ከመደገፍ አኳያ የተሰጠው ትኩረት አነስተኛ ነው ብለዋል። በዓለማችን ላይ እንደሚታወቀው የአየር ንብረት ለውጥ፣ የአካባቢ ጥበቃ ችግሮች በስፋት ይታያሉ። ይህኑ ተከትሎ በህብረተሰቡ ኑሮ ላይ በቀጥታም በተዘዋዋሪም ተጽዕኖ እያሳደረ እንደሆነ ይታወቃል። ከመኖሪያ ቦታ መፈናቀል ጀምሮ የአካባቢ ብክለቶች ሁሉ አሉና እነኚህ ነገሮች በተጨባጭ የእያንዳንዱ ሰው ህይወት የሚነኩ ናቸው። ነገር ግን በመገናኛ ብዙሀን በጋዜጠኞች በኩል ይሄ ትኩረት ተሰጥቶት እየተሰራ እንዳልሆነ ነው የሚያሳየው። እርግጥ ሙከራዎች አሉ፣ የተለያዩ ጋዜጠኞች ይህን እየሰሩ እንደሆነ ይታወቃል። ነገር ግን ተገቢ የሆነ ድጋፍ የሚያገኙ አይደሉም፣ ግንዛቤም እየተገኘ አይደለም እና በበቂ ሁኔታ ተሰርቷል ለማለት ያስቸግራል። ትኩረት ተሰጥቶት ግን ሊሰራ ከሚገባባቸው ጉዳዮች መካከል አንዱ
ይሄ ነው ብዬ አስባለሁኝ። የኢትዮጵያ ባህልና ቱሪዝም ጋዜጠኞች ማህበር ፕሬዚዳንት ጋዜጠኛ ሄኖክ ስዩም በበኩሉ በባለስልጣናት፣ በአልሚ ባለሀብቶች እንዲሁም በማህበረሰቡ የሚፈጸሙ አፈናዎችና ክልከላዎች ጋዜጠኞች በአካባቢ ጥበቃ ላይ በስፋት እንዳይሰሩ ዋነኛ እንቅፋት መሆናቸውን ተናግሯል። ዘገባዎች ያስቆሙናል፣ እናቆማለን ዘገባዎች። ይሄ እዚህ ጉዳይ ላይ መዘገብ አችሉም ይሉናል፣ ያስቆሙናል። መረጃ ይከለከላል በየደረጃው። አልሚዎች ያኮርፋሉ፣ ሶሳይቲ ያኮርፋል፣ ሌላው ሰው ያኮርፋል። እና ፈተናው በጣም ከባድ ነው። በስጋት በአደጋ የተሞላ ነው። በየደረጃው ያሉ የመንግስት የስራ ኃላፊዎች የአካባቢ ጥበቃ ርዕሰ ጉዳይ ላይ የሚሰሩ ስራዎች እነሱን የሚያጠቃቸው ይመስላቸዋል፣ እነሱን ይቀየሙበታል። ግን ውጤቱ ለትውልድ ነው አደጋው። ስለዚህ የሪሶርሱ ጉዳይ እንደ ቀልድ የሚታይ አይደለም። በትውልድ እጣ ፈንታ ላይ የመወሰን ጉዳይ ስለሆነ እንዲህ አይነት ርዕሰ ጉዳዮች ሲዘገቡ ሹመኛውን ለማሳጣት፣ ሹመኛውን ለመጉዳት፣ ሹመኛውን ለማስቀየም አድርጎ በመውሰድና ባለው ጡንቻ ይህን መመከት አለብኝ ብሎ ማሰር፣ ማፈን፣ መረጃ መከልከል ላይ እንዳያተኩር ግንዛቤ መፍጠር አለብን የሚል እምነት አለኝ። የሚመለከታቸው የመንግስት ተቋማት በውይይት መድረኩ ላይ ለመሳተፋቸውና መንግስት ለጋዜጠኞች ደህንነት ጥበቃና ለመገናኛ ብዙሃን ተቋማት የሰጠው እጅግ አነስተኛ ትኩረት በተሳታፊዎች በኩል ቅሬታን ያስተናገደ ጉዳይም ነበር። የኢትዮጵያ መገናኛ ብዙሃን ምክር ቤት ይህን ሲያከብር ምንም እንኳን ባለቤቶቹ እኛንን እንበል እንጂ ከመንግስት ውጭ ልንሰራው የምችለው ነገር የለም። መንግስትን አለ እየወቀስን ያለ ነው። አሁን የመንግስትን አካል ነው። ግን የት አለ የኢትዮጵያ መገናኛ ብዙሃን ምክር ቤት ባለስልጣን? የት አለ? እንዲያውም አብሮ ኪኒዮት እንዲያቀርቡልን ጋብዘን ነበር። የሉም። አሁን እዚህ መኖር ነበረባቸው። መንግስት ትኩረት መስጠት አለበት። ምን ይባላሉ? ቴምፕሬቸራችን መለካት ነበረበት። አላደረገውም። በተደጋጋሚ በክብር እንግድነት ስማቸውን የምናየውና በተወካይ የሚመጡት የኢትዮጵያ ሚዲያ ኦቶሪቲ ዋና ዳይሬክተር አቶ መሐመድ እድሪስ በፊት በተወካይ ነበር የሚመጡት፣ አሁን ተወካያቸውም አልመጡም እና ምክንያቱ ይታወቃል ወይ? ባለስልጣንና ምክር ቤታችን ያለው ግንኙነት ክሊርሊ ዝም ብሎ መጡ ካልመጡ የሚባል ነገር ነው ወይ? ቢያንስ ሀሳባችንን ፍቃድ የሰጣቸውንም እንኳን ተቋማት በአካል መጥቶ የማያይበት ምክንያት ግልጽ ነው ወይ? እሱ ቢታወቅ ጥሩ ነው ብዬ ነው የማስበው። ኢትዮጵያ ውስጥ ያለው የሚዲያ ነፃነት ሁኔታ ሁላችንም የምናውቀው ነው። ሪፖርተርስ ዊዛውት ቦርደርስን ሲፒጄን ጠቅሰን ነው ሪፖርት ስለ ጋዜጠኛ ሁኔታ ወይም ስለ ሚዲያ ተቋም ሁኔታ ምን ሰማው ራሱ እና ምን እየሰራን ነው፣ እንደ ካውንስል እንደ ሚዲያ ማህበር ምን እየሰራን ነው? የእኛን ጉዳይ እኛ ራሳችን ግድ ካላለን እስከ መቼ ነው በእንደዚህ አይነት ሁኔታ እነንትና እንደዚህ እንዳሉት ሪፖርተር ወይ ደግሞ ሎካል ሚዲያ ሌላ የማይናገራቸው ነገሮችን ቢቢሲ እንደዘገበው አልጀዚራ እንደዘገበው እያለን የምንሄደው እስከ መቼ? በአካባቢ ጥበቃ ዘርፍ ትርጉም ያለው ተግባር ለማከናወን የመገናኛ ብዙሃን በነፃነት እንዲንቀሳቀሱና የጋዜጠኛው የሙያ ለደህንነት በህግ አግባብ መሰረት ሊከበር እንደሚገባም በመድረኩ ተመላክቷል። የተበላሹት ማሽኖች ተሰርተው ስራ ቢጀምሩም አሁንም ምላሽ የሚያስፈልጋቸው ሌሎች ችግሮች አሉብን ሲሉ የፈለገ ህይወት ሪፈራል ሆስፒታል የስኳር ታማሚዎች ገለጹ። በአማራ ክልል ባህር ዳር ከተማ የሚገኘው የፈለገ ህይወት ሪፈራል ሆስፒታል የስኳር በሽታ ታማሚዎች የኩላሊት እጥበት የሚያደርጉበት ማሽኖች ወደ ስራ መመለሳቸው ተገልጿል። ፍሬዎት ግዛቸው ዝርዝር አላት። በአማራ ክልል ባህር ዳር ከተማ የሚገኘው የፈለገ ህይወት ሪፈራል ሆስፒታል የስኳር በሽታ ታማሚዎች የኩላሊት እጥበት የሚያደርጉት ማሽኖች ስራ ካቆሙ በርካታ ቀናት እንደሆናቸው ቅሬታቸውን ለኢሳት ማቅረባቸው ይታወሳል። በሆስፒታሉ 13 የሚሆኑ ማሽኖች የነበሩ ቢሆንም ሶስቱ ብቻ በትክክል እየሰሩ እንደነበር ገልጸው አሁን ግን ሶስቱ ማሽኖች ተበላሽተው ስራ እንዳቆሙ በወቅቱም ገልጸው ነበር። ኢሳትም አቅርባችሁት የነበረው ጥያቄ ተመለሰላችሁ ወይ ሲል ቅሬታ አቅራቢዎቹን ጠይቋል። በወቅቱ ተበላሽተው የነበሩት ወተር ፓምፕ እንዲሁም አንድ ማሽን ተስተካክለው በአሁኑ ሰዓት አራት ማሽኖች የእጥበት አገልግሎት እየሰጡ ነው ያሉት አንደኛው ቅሬታ አቅራቢ፣ ሆኖም ግን አሁንም ምላሽ የሚያስፈልጋቸው ሌሎች ችግሮች አሉብን ብለዋል። በግብዓት እጥረት ምክንያትም ለእጥበቱ የሚያገለግሉ እንደ አሲድ ያሉ ኬሚካሎች ከውጭ ገዝተው እየተጠቀሙ እንደሆነም ገልጸዋል። አንድ ማሽንና ወተር ፓምፕ ነው የተሰራው። ምን ያለ ችግር አለ መሰለሽ? ይህ የሚባል አሁን አልቋል፣ አልተገዛም። ዲያኒስ የለንም። አሁን ነገ መጠቀም የለንም። ዛሬ ራሱ የለን። እዛ ነው የምንጠቀመው እና ለዛም የለም ከተማው ላይ። አሁን እንግዲህ ከአዲስ አበባ ነው የምናስወስደው። ከዚህ የነጻ ቀረጥ ይላሉ፣ ከየት አመጣችሁ ይላሉ። አየር መንገድ ስትጭኝ ብዙ ችግር አለብን። እኛም
መንግስት ይሄን የማሽን ጥራት በመኖሩ ለመታጠብ ወረፋ የሚጠብቁ ታካሚዎች ቁጥር ከፍተኛ ነው ያሉት ሌላኛው ታካሚን በበኩላቸው ተቋርጦ የነበረው የጥበት አገልግሎት ጀምሯል ብለዋል። ነገር ግን የግብአት ለመኖርና እጥረትም ለተጨማሪ ወጪ እየደረጋቸው እንደሆነ ገልጸዋል። አገልግሎቱን አስጀምሯል ግን ሌሎች በርካታ ችግሮች አሁንም አሉ። አንደኛ ሁሉም ማሽኖች አልተሰሩ፣ እንደገና ማሽኖቹ በጣም ያረጁና የደከሙ ከ10 አመት በፊት አገልግሎት መስጠት የጀመሩና በጣም የተዳከሙ ማሽኖች ናቸው። ሁለተኛው ደግሞ የግብአት ችግር አለብን። ከፍተኛ የግብአት ችግር አለ። የዳያሊሲስ እቃዎች በጣም ውድ ናቸው። በዚህ የተነሳ ለአንድ ዳያሊሲስ የምንከፍለው እስከ 5000 ብር ነው። ሳምንት ሁለት ጊዜ ዳያሊሲስ ብናደርግ 10000 ብር ማለት ነው። ሶስት ጊዜ ነው ትክክለኛው፣ ሶስት ጊዜ ብናደርግ 15000 ነው። ስለዚህ ከ40000 እስከ 50000 በወር ማውጣት ተገደናል ማለት ነው። በጉዳዩ ላይ ሆስፒታሉ ምን አይነት ምላሽ ይሰጣቸዋል ብሎ ኢሳት ላነሳላቸው ጥያቄም ሆስፒታሉ እነዚህን ችግሮች ለመፍታት የበጀት እጥረት አለብኝ የሚል ምላሽ እንደሚሰጣቸው የገለጹት ቅሬታ አቅራቢዎቹ የአገልግሎት ክፍያ 800 ብር እንድንከፍል እየተደረግን ነው ብለዋል። ሆስፒታሉ መንግስት በጀት የለውም፣ እኛ በግል በጀታችንም ይሄን ማድረግ አንችልም ብለው 800 ብር ጨምረውብናል። የአገልግሎት ማለት በዚህ የተነሳ 4000 ብር የነበረው ወደ 5000 ብር የፈለገ ህይወት ሪፈራል ሆስፒታልን በጉዳዩ ላይ ምላሽ እንዲሰጠን ያደረግነው ሙከራ አልተሳካም። ምላሽ ባገኘንበት አፍታም እንመለስበታለን። በሰሜን አሪ ወረዳ የመሰረተ ልማት ጥያቄ ምላሽ ሳያገኝ ከ10 ዓመት በላይ በማስቆጠሩ ማህበረሰቡ ለእንግልት እየተዳረገ እንደሆነ ተገለጸም። ነዋሪዎቹ በአካባቢው የመንገድ የንጹህ ውሃ አቅርቦት፣ የኤሌክትሪክ አገልግሎት ባለመኖሩ ህብረተሰቡ ለተላላፊ በሽታዎችና ሕክምና በጊዜ ባለማግኘታቸው ለሞት እየተዳረጉ እንደሆነ ተናግረዋል። መሳይ ገዛኸኝ ዝርዝር አላት። በደቡብ ኢትዮጵያ ሰሜን አሪ ዞን መሰረተ ልማት ጥያቄዎች መነሳት ከጀመሩና ምላሽ ሳያገኙ በርካታ ጊዜያትን ማስቆጠራቸው ይታወቃል። ከጊዜ ወደ ጊዜ ችግሮቻችን ይቀረፋሉ በማለት በተስፋ ሲጠባበቅ የነበረው የአሪ ዞን ህዝብ ለማይቆጠሩ ችግሮች መዳረጉን ለኢሳት ነጻ የህዝብ ሚዲያ ተናግሯል። ነዋሪዎቹ በአካባቢው መሰረታዊ የሚባሉ መሰረተ ልማቶች ባለመኖራቸው ለውሃ ወለድ በሽታዎች፣ ሕክምናን በጊዜ ባለማግኘት ለሞት እንዲሁም ተማሪዎች ትምህርታቸውን በአግባቡ እንዲከታተሉ እየዳረጋቸው አይደለም ብለዋል። ተማሪውም እውቀት እየወጣ አይደለም። በሻማና በተለያየ በዚህ በጀኔተር ምናምን አንስቶ መብራት እንጠቀማለን እና መብራት የለም። ሰዎች እስካሁን ከድሮ ከጣናን በመን የበለጠ በበቅሎ የጫነ በጭንቅላት የተሸከሙ ወደ አለ የቀረበት የመንገድ ጥያቄ። ንጹህ ውሃ መጠጥ ምንም ውሃ የሚባል ነገር የለም። ወራጅ የጠጡ ሰዎች ለኮሌራ በሽታ እየተጋለጡ ነው። መንገድ ተዘግቶ ብዙ እናቶች ሲሞቱበት በእንግዳ ሪፌር ተጽፎ መኪና ሳይገባ መንገድ ሳይገባላቸው በመጥራቱ የተነሳ ሰው ተሸክሞ በቃረዛ እየሄደ መንገድ ላይ ብዙ እናቶቻችን የሞቱበት መንገድ ካለመኖሩ ወንዙ የብዙ ሰዎች ህይወት የበላበት። አክለውም እነዚህ መሰረተ ልማቶች በአግባቡ እንዳይሰሩ የዞኑና የወረዳው አመራሮች የህብረተሰቡን ድምፅ አፍነዋል ነው የሚሉት። ዞኑ መንግስት የማጥር የወረዳውን ጥያቄ በእጁ ይዞ ወስኖ ወደ ላይ ሊኮ የሚሰጥበትን ቢሆን እንዲሰጥ ከማድረግ የማይሰጥን ከሆነ የማይሰጥበት በጥናት የተረጋገጠ ነው የሚለውን ነገር ከመናገር ዶክተር ይዞ እስካሁን ስላሸነፈ የእኛ ህዝብ እናም ህዝብ እጅግ በጣም የተበደልንበት ስለሆነ ዞኑ መንግስትም ሊሰሙን አልቻለም። የሰሜናዊ ወረዳ አንደኛ አስተዳደር ነው። ለጎዛ የሚባል መንገድም አይሰራ፣ ለነሱ ንጹህ መጠጥ ውሃም አይሰራ። ነገሮች ለነሱ የተሳካ ነገር ሲሟላ እነሱ ለእኛ አይሰማም በማለት ምንም ነገር እንዲሰራ አልፈለገም። አፈና ነው የሚያደርገው። ያለፈው ሀምለት በዚህ ሀምለት ጊዜ ውሃ መንገድና ይህ እንሰራለን ብሎ ህዝቡን መጥቶ አሳምነው ከኋላ ሄዶ እንደሄዱ ከዛ ተከታታይ የህዝብ ተወካዮች ሄዶ ሲጠይቁ ለእናንተ አንሰራም አንጠየቅ ምናምን ብሎ በቃ በመመለሳቸው እንደዛው አንደኛው ወረዳው መንግስት ነው፣ ሁለተኛው ዞኑ ነው። የአሪ ዞን ተቀዳሚ አስተዳዳሪ ታፈሰ ተስፋዬ በበኩላቸው ችግሩ ለረዥም ጊዜያት የቆየ እንደሆነ አምነው ዞኑ ምላሽ ለመስጠት እየሞከረ እንደሆነም አሳውቀውናል።
የቆየ ህዝብ ጥያቄ ነው። የቀድሞ ደቡብ ክልል እንትኑ ለዛሬዋ ክፍፍል እና እንትን ምክንያቱም የሆነው እንደዚህ አይነት የህዝብ ጥያቄዎች ትኩረት ተሰጥቶ አለመፈጸሙ ነው። ህዝብን አስመርገው ዛሬ ላይ ያለው ክልል አዲስ ክልል ነው። ክልል እፈታለሁ፣ ታገሱኝ፣ እድል ስጡኝ ያለ ነው። እኛም ጠይቀናል። ክልሉም ያውቀዋል ጉዳዩን። ነገር ግን አቅም ይፈልጋል፣ በጀት ይፈልጋል፣ ሀብት ይፈልጋል፣ ማሽን ይፈልጋል። እንደተባለው 10 ዓመት የቆየውን ትላንት የተወለደው ትላንት ነሐሴ 3 ነው ደግሞ ኢትዮጵያ ክልል የተወለደችው እና በማግስቱ ይህንን ምላሽ ይሰጣለሁ የምለውን እናንተም እንግዲህ ፍርዱን ውሰዱና ገድ የፌደራሉ መንግስትን በእቅድ ይዞ ነበረ። 2 ዙር ጨረታ ወጥቶ ነው ሰው ተወዳዳሪ ሳይገኝ ስለቀረ እስካሁን በእንትን ደረጃ ነው ያለው። ክረምት ዝናብ ከገባ በኋላ ህብረተሰቡ እዛ አካባቢ ያለው የሚገለገለው አንድ ምንጭ ነበረች። እሷ ምንጭ እንደ አጋጣሚ ምንጩን ዘርምሶ ነው የወንዝ ምላቱ የሄደው እና እሱ ጋር ጥገና የሚፈልግ ነው። ወረዳውም እያሰበበት ነው፣ ሀብት እያፈላለገ ነው። ኢሳት ነጻ የህዝብ ሚዲያ ከዚህ ቀደምም ከአሪ ዞን የመሰረተ ልማት ጥያቄዎችን በተመለከተ የህብረተሰቡን ቅሬታ አስደምጦ እንደነበረ የሚታወስ ነው። የኢትዮጵያ የሲቪል ማህበረሰብ ድርጅቶች ባለስልጣን ከ1500 በላይ ሲቪል ማህበረሰብ ድርጅቶች ፍቃዳቸው እንዲሰረዝ መደረጉን አስታወቀ። በኢትዮጵያ ከ4900 በላይ የሚሆኑ የሲቪል ማህበረሰብ ድርጅቶች ተመዝግበው የሚገኙ ሲሆን ከነዚህ ውስጥ ቁጥራቸው ከ1500 በላይ የሚሆኑት ቀርበው ህልውናቸውን እንዲያረጋግጡና እንዲያድሱ በተቀመጠው ቀነ ገደብ መሰረት ማደስ ባለመቻላቸው እንዲሰረዙ መወሰኑን ባለስልጣኑ አስታውቋል። ባለስልጣኑ ሁሉም ኢትዮጵያ ውስጥ የሚንቀሳቀሱ አገር በቀልና ዓለም አቀፍ የሲቪል ማህበረሰብ ድርጅቶች ህልውናቸውን እንዲያረጋግጡና ፍቃዳቸውንም እንዲያድሱ ተደጋጋሚ ጥሪ ሲያቀርብ የቆየ ሲሆን አብዛኛዎቹም በአግባቡ ማደሳቸውን ገልጿል። ይሁን እንጂ እስከ መጪው ሐምሌ 1 ቀን ድረስ በቂ ምክንያት ማቅረብ የሚችሉ የሲቪል ማህበረሰብ ድርጅቶች ጉዳያቸው እንደገና የመታየት እድል ሊኖረው እንደሚችልና የሂሳብ መዝገባቸውን በልዩ ኮሚቴ እንዲመረመር የሚደረግ መሆኑንም አስታውቋል። በተመሳሳይ መልኩ ሌሎች እክል ያለባቸው የሲቪል ማህበረሰብ ድርጅቶችና ተያያዥ ያልተጣሩ ሰነዶች ያሉ በመሆኑ እነዚህን አጣርቶ በቅርቡ ይፋ እንደሚያደርግ የሲቪል ማህበረሰብ ድርጅቶች ባለስልጣን ተናግሯል። ዘገባው የሪፖርተራችን ደምሰው ሽፈራው ነው። የሉሜ ነጻ የንግድ ቀጠና ማልማት ስራ የመግባቢያ ስምምነት ተፈረመ። ጠቅላይ ሚኒስትር አብይ አህመድ የገዳ ልዩ የኢኮኖሚ ዞንን ግንባታ በኦሮሚያ ክልላዊ መንግስትና በሲሲኢሲሲ መካከል በተደረገ በገዳ የኢኮኖሚ ዞን የሉሜ ነጻ የንግድ ቀጠና ማልማት ስራ የመግባቢያ ስምምነት መርሃ ግብር አስጀምረዋል። ጠቅላይ ሚኒስትሩ በንግግራቸው በግብርና የተገኘው ስኬት በኢንዱስትሪው ዘርፍ የመድገምን አስፈላጊነት አጽንኦት ሰጥተውታል። ለዚህም የፖሊሲ ድጋፍ ብሎም ለኢኮኖሚ ዞኑ ቀጣይ እንቅስቃሴ ጠንካራ የመሰረተ ልማት ስራ ሊከናወን እንደሚገባም አስምረውበታል። ከአዲስ አበባ ከተማ በስተምስራቅ በ65 ኪሎ ሜትር ርቀት ላይ የሚገኘው ይህ ተቋም ኤክስፖርትን ለማሳደግ የንግድና ሎጂስቲክ ማዕከል የመመስረት የወጪ ኢንቨስትመንትን የመሳብ የኢንዱስትሪ የንግድ ኢንቨስትመንትና የከተማ ልማት ስራዎችን የማበልጸግ ዓላማ ያነገበ መሆኑን የጠቅላይ ሚኒስትር ጽህፈት ቤት መረጃ ያመላክታል። ከጣና ሐይቅ እምቦጭ አረምን ለማስወገድ ያለመ ንቅናቄ ዳግም ሊጀመር ነው። አረሙን ለማስወገድ የሚደረገው ንቅናቄ ከግንቦት 3 ጀምሮ እንደሚካሄድ የጣናና ሌሎች የውሃ አካላት ልማትና ጥበቃ ኤጀንሲ አስታውቋል። በክልሉ ካለፈው ሐምሌ ወር 2015 ዓ.ም ጀምሮ በነበረው የሰላም እጦት ምክንያት የእምቦጭ አረም በጣና ሐይቅ መስፋፋቱን አስመልክቶ የክልሉ ከፍተኛ አመራሮች የጣናና ሌሎች የውሃ አካላት ልማትና ጥበቃ ኤጀንሲ ውይይት ማድረጋቸውም ተገልጿል። ከውይይቱ በኋላ በሐይቁ ዙሪያ ያለውን አረም ለማስወገድ በቀጣይ ወራቶችም የሚተገበር መርሃ ግብር መዘጋጀቱ ነው የተገለጸው። በዚህም መሰረት በሐይቁ ዙሪያ ያለውን ማህበረሰብ በማሰማራት አረሙን ለማስወገድ የሚያስችል ንቅናቄ ከነገ ጀምሮ እንደሚካሄድ ተጠቁሟል። ለዚህ ተግባር ስኬትም የሚመለከታቸው አካላትና የአካባቢው ማህበረሰብ በንቃት እንዲሳተፍ ኤጀንሲው
ጥሪ አቅርቧል። ውድ ተመልካቾች ይህ ዜና የሚተላለፍላችሁ ከኢሳት ነጻ የህዝብ ሚዲያ ነው። አሁን ደግሞ ወደ ውጪ ዘገባዎች አልፋለሁ። ሶማሊያ የተባበሩት መንግስታት ድርጅት የፖለቲካ ተልእኮን እንዲያበቃ ጠየቀች። የሶማሊያ መንግስት ከአስርተ ዓመታት በላይ በሰላም ማስከበር፣ በጸጥታ ሪፎርምና ዲሞክራሲ ጉዳይ የማማከር አገልግሎት ሲሰጥ የነበረው የተመድ የፖለቲካ ተልእኮ እንዲያበቃ ለጸጥታው ምክር ቤት በላከው ደብዳቤ ጠይቋል። ሞቃዲሾ ያቀረበችው ጥያቄ በሶማሊያ የሚገኘውና 360 አባላት ያሉት የተመድ የድጋፍ ቡድን በመጪው ጥቅምት ወር ግዴታውን ያጠናቅቃል ተብሎ ይጠበቃል። ቡድኑ በሀገሪቱ ያለው ተልእኮ ሊያበቃ የወራት ዕድሜ ብቻ በቀሩት ወቅት ሶማሊያ ቡድኑ ለቆ እንዲወጣላት በደብዳቤ መጠየቋ አስገርሞናል ሲሉ ስማቸው ያልተጠቀሰ ሶስት የተመድ ባለስልጣናት ለሮይተርስ ነግረዋል። ከ1991 ጀምሮ በግጭትና በአልሻባብ ጥቃት ስትታመስ የነበረችውን ሶማሊያ ለማረጋጋት እየሰራ መሆኑን የሀገሪቱ መንግስት ቢገልጽም አሁንም ሀገሪቱ በዓለም የጸጥታ ስጋት ካለባቸው ሀገራት መካከል በቀዳሚነት የምትጠቀስ ናት። በሀገሪቱ የተሰማሩ 10,000 የአፍሪካ ሰላም አስከባሪ ወታደሮች ቀጣናቸውን ለሶማሊያ ጦር አስረክበው በዚህ ዓመት መጨረሻ እንደሚወጡ መገለጹም አይዘነጋም። የተባበሩት መንግስታት የእርዳታ ስራ ኤጀንሲ በምስራቅ ኢየሩሳሌም የሚገኘውን ቢሮ መዝጋቱን አስታወቀም። በቢሮው ላይ ተከታታይ ጥቃቶች በመፈጸማቸው ምክንያት እዚህ ውሳኔ ላይ መድረሱን ኤጀንሲው ገልጿል። ተፈጽመዋል በተባሉት ተደጋጋሚ ጥቃቶች በርካታ ንብረቶች ቢወድሙም የሰው ሕይወት ግን አልጠፋም ሲልም አክሏል። ኤጀንሲው ቢሮውን አስተማማኝ ጥበቃ እስኪኖር ድረስ ዘግቶ ለመቆየት መወሰኑንም አመላክቷል። እስራኤል የተባበሩት መንግስታት ሰራተኞች ላይ ተደጋጋሚ ጥቃት እንደሚሰነዘር የሚገልጹ ዘገባዎች ከቅርብ ወራት ወዲህ ተበራክተዋል። በዚህም ምክንያት የረድኤት ድርጅት ሰራተኞች እርዳታ ለማድረስ እንደተቸገሩ ይሰማል። ይህን ተከትሎም በበርካታ ዓለም አቀፍ እርዳታ ሰጪ አገራት ልገሳቸውን እንዲያቆሙ አድርጓቸው ቆይቷል። እስራኤል ጥቃት የምፈጽመው በተመድ መስሪያ ቤት ውስጥ የተሰገሰጉ የሐማስ ሰዎች ላይ ብቻ ነው ስትል ውንጀላውን ታጣጥለዋለች። የተባበሩት መንግስታት ድርጅት በበኩሉ እስራኤል የምታቀርበው ምክንያት ተጨባጭ መረጃ ላይ የተመሰረተ አይደለም የሚለው ምላሽ ሲሰጥ ቆይቷል። ዘገባው የቢቢሲ ነው። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ እስራኤል ብቻዋን ጸንታ ትቆማለች አሉ። ኔታንያሁ ይህን ያሉት አሜሪካ የጦር መሳሪያ ለእስራኤል የመላኩን ጉዳይ አጤነዋለሁ ስትል መዛቷን ተከትሎ ነው። አሜሪካ ይህን አቋም ለመውሰድ እየተገደደች ያለችው ደግሞ ኔታንያሁ በጋዛ ራፋ አዲስ ወታደራዊ ዘመቻ እንዳይከፍቱ ከባይደን የተላከላቸውን መልእክት ቸል በማለታቸው ነው ተብሏል። ተጨማሪ አለን። If we need to stand alone, we will stand alone. ብቻችንን መቆም ካለብን ያን እናደርጋለን። አስፈላጊ ከሆነ በጨበጣም ቢሆን እንዋጋለን ሲሉ ዝተዋል ኔታንያሁ። ባይደን በበኩላቸው ራፋ ላይ እስራኤል ወረራ ከፈጸመች የተወሰኑ ጦር መሳሪያዎችን መላክ እናቆማለን ብለዋል። በዚህም አሜሪካ በሰላማዊ ዜጎች ላይ እየደረሰ ያለውን እልቂት ተከትሎ የተወሰኑ ቦምቦችን ወደ እስራኤል መላክ አቁማለች። ይሁን እንጂ ኔታንያሁ ሐሙስ ዕለት ባደረጉት ንግግር እስራኤል የተመሰረተችበትን 1948 ዓመተ ምህረት አንስተው አሁን ገጠመን ካሉት መገለል ጋር አዛምደውት ነበረ። የዛሬ 76 ዓመት ነፃ ለመውጣት ስንዋጋ ብቻችንን ነበርን። ጦር መሳሪያ አልነበረንም። ማዕቀብ ተጥሎብን ነበር። ነገር ግን በታላቅ ጀብድና ጥንካሬ ድል አድርገን ወጣን ነው ያሉት። የእስራኤል መከላከያ ሚኒስትር ዮቭ ጋላን በበኩላቸው ለወዳጅም ለጠላትም መናገር የምንሻው እስራኤልን ማንም ማንበርከክ እንደማይችል ነው። ግባችንን ከመምታት የሚያቆመን አንዳችም ኃይል የለም ሲሉ ፎክረዋል። የተባበሩት መንግስታት እንደሚለው በራፋ ጥቃትን በመፍራት ከሰኞ ወዲህ ብቻ 80,000 ሰዎች ለቀዋል። እስራኤል በዛቻ ብቻ አልቀረችም፣ በራፋ
ጥቃት ከፍታለች። የተባበሩት መንግስታት በራፋ ጥቃት ከተሰነዘረ ከፍተኛ ሰብአዊ ቀውስ እንደሚፈጠር አስጠንቅቆ የነበረ ሲሆን ምግብና የነዳጅ እጥረት መከሰት መጀመሩንና ከተማዋ ውስጥ ተጠልለው የሚገኙ ከአንድ ሚሊዮን የሚልቁ ፍልስጤማውያን መፈናፈኛ ሊያጡ እንደሚችሉ ተናግረዋል። በሂደቱም የእስራኤል ወታደሮች ራፋና ግብፅን የሚያገናኘውን መስመር ተቆጣጥረዋል። የተባበሩት መንግስታት ይህ መስመር መያዙ ለሰራተኞቹና ለእርዳታ አቅራቢዎች አደገኛ እንደሆነ ገልጧል። ባይደን ከትናንት በስቲያ ረቡዕ ለሲኤንኤን ቴሌቪዥን እንደተናገሩት አሜሪካ ሰራሽ ቦምቦች በጋዛ ሰላማዊ ዜጎችን ለመግደል አገልግሎት ላይ ውለዋል። እስራኤል ወደ ራፋ ወረራ ከፈጸመች ግን እነዚህን ቦምቦች አንልክም ብለዋል። ይህ በእንዲህ እንዳለ ሐማስና እስራኤል እያደረጉ ያሉት ድርድር ጫፍ ከደረሰ በኋላ ሳይሰምር በመቅረቱ የእስራኤልና የሐማስ ተደራዳሪዎች ትናንት ካይሮን ለቀው መውጣታቸው ተሰምቷል። ጆ ባይደንም ቢሆኑ ከሲኤንኤን ጋር ባደረጉት ቃለ ምልልስ የእስራኤል ጦር ወደ ራፋ ዘልቆ ከገባ ከዚህ ቀደም ራፋ ላይ የተጠቀመባቸውን መሳሪያዎች አልልክም፣ ሆኖም የእስራኤልን ደህንነት ማስጠበቅ ግን እቀጥላለሁ ብለዋል። ያም ሆነ ይህ የእስራኤል መከላከያ ቃል አቀባይ ዳንኤል ሃጊሪ የእስራኤል መከላከያ ከአሜሪካ ጋር ያለውን ልዩነት ከመጋረጃ በስተጀርባ እንደሚፈታ አስታውቀዋል። ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ የያዝነው ዜና የእስካሁኑ ነበር። ከዜናው ጋር ደረጀ ይልማ አብሬያችሁ ቆይቻለሁ። ለምልክት ቋንቋው ደግሞ ዳዊት ጎሳዬ እንዲሁ አብሮኝ ነበረ። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።